ዋና ዜና። በመተማ መንግስት ያደረጀው ሽፍታ በርካታ ንጹሃን ገበሬዎችን መግደሉ ተሰማሙ። በድጋፍ ሰልፍ ስልጣኑን ሊያጸና የሚጥረው ብልፅግና ዛሬም ሰልፍ ሲያሰልፍ አለም። ባለፉት ሁለት ወራት ብቻ በጎጃም አገዎች ላይ በተፈጸመ ጥቃት በርካታ ሰብአዊ ጉዳት መድረሱ ተገለጸ። በጋምቤራው ክልል የተፈናቃዮች መጠለያ ካምፕ ላይ በተፈጸመ ጥቃት 10 ሰዎች ተገደሉ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማ መንግስት ያደረጀው ሽፍታ በርካታ ንጹሃን ገበሬዎችን መግደሉ ተሰማም። የመተማን ቅማንቶች ለማፈናቀል የተቀነ የሚሰራው የምዕራብ ጎንደር ዞንና የመተማ ወረዳ ጽንፈኛ አመራር ያደረጀው ሽፍታም ህብረተሰቡን እየዘረፈ የሚበላው አልበቃው ብሎ ትላንት መጋቢት 27 ቀን 2016 ዓመተ ምህረት ሌንጫ ቀበሌ አራት ገበሬዎችን ገድሎ በርካቶችን ማቁሰሉ ተሰምቷል። የሽፍታ ቡድኑ በቀበሌው አያማጀት ገበሬዎችን ከቤታቸው ያፈነ ነጻ ርምጃ መውሰዱን የገለጹልን የመረጃ ምንጮቻችን የገደለውን አንድ አርሶ አደር አስከሬን 100 ሺህ ብር ተቀብሎ ለዘመዶቹ መስጠቱን ተናግሯል። ህፃናትና ባለትዳር ሴቶችን ሁሉ ሳይቀር አስገድዶ ሲደፍር የከረመው የአርመኒዎች የሽፍታ ቡድን ባለፈው ሳምንት 5 ንጹሃን ገበሬዎችን እየመረጠ መግደሉን ጃን ወቅማንት ሚዲያ መዘገቡ አይዘነጋም። የዚህን ወሮ በላ ቅጥረኛ ቡድን ጥቃት ተከትሎ በአካባቢው የሚንቀሳቀሰው የመከላከያ ሰራዊት በጉባኤ ቀበሌ በኩል አድርጎ ወደ ሌንጫ በመግባት ለማረጋጋት እንደቻለ አካባቢው ምንጮች ተናግረዋል። የአማራ ጽንፈኛ ባለስልጣናት በገንዘብ ገዝተው የገዛ ህዝቡን እንዲያሰቃይ ያሰማሩት የሽፍታ ቡድን ያቆሰላቸውን የሌንጫ ገበሬዎች በሞተር ሳይክል ጭነው ወደ መቃጤና ጣቢያ ሲሄዱ መንገድ ላይ ጠብቆ ጥቃት በመፈጸም 3 አርሶ አደሮችን መምታቱ ተሰምቷል። ሰሞኑን የምዕራብ ጎንደር ዞን አስተዳዳሪ ቢክስ ወርቄ የሽንፋን መስኖ ፕሮጀክት ስራ ልናስጀምር ነው ሲል በተናገረው መሰረት ህብረተሰቡን እርስ በርስ በማጋደል አንድነቱን አሳጥቶ የቅማንት ማፈናቀያ ፕሮጀክቱን ውን ለማድረግ ይህን ችግር እንዳስጀመረው የሌንጫ ነዋሪዎች ተናግረዋል። አረመኔው ሽፍታ ቡድን ሰፍሮባቸው በነበሩት የቅማንት መንደሮች የገባው መከላከያ ሰራዊት ነዋሪዎችን ሽፍታ ትቀልባላችሁ በሚል መደብደቡንና ማንገላታቱን የገለጹልን ምንጮች ህብረተሰቡ በሽፍታው ኃይል ፍዳውን መቁጠሩ እየታወቀ ሽፍታ ትቀልባላችሁ በሚል የሚወሰድ እርምጃ ፍጹም ተቀባይነት የለውም ብለዋል። ጉዳዩን አስመልክቶ ለጃኖ ቅማንት ሚዲያ የተናገረው አንድ ሌንጫ አርሶ አደር በዚህ አረመኔ ሽፍታ ቡድን ሴት ልጆቻችንና ሚስቶቻችን ተገደው እየተደፈሩ ሲሰቃዩ መቆየታቸው አልበቃ ብሎም የመንግስት ታጣቂ ወደ ቀበሌው በመጣ ቁጥር የድብደባ ስድብና እስራት ስቃይ የሚፈጸምበት በሁለት ሰዓት መካከል ያለው ምስጊን ህዝብ ነው ብለዋል። ህብረተሰቡ የጀመረውን ሽፍታውን የማሳደድ እርምጃ የበለጠ አጠናክሮ በመቀጠል የቅማንት ቀበሌዎችን ከቅጥረኞችና ከሃዲዎች ማጽዳት ይኖርበታል ሲሉ የነጻነት ታጋዮች አሳስበዋል። ከ2008 ዓ.ም ጀምሮ በታጣቂዎቻቸው ሲያስጨፈጭፉት የቆዩት የመተማ ወረዳ ጽንፈኞች ባለፉት 2 ዓመታት ይህን ጨካኝ ሽፍታ አደራጅተው መከራ ጽንተውበታል የሚሉት ወገኖች አሁን ህብረተሰቡ ይህን የአማራ ጽንፈኞች ሴራ በአግባቡ በመረዳት በሚገባ ተደራጅቶ እርምጃ በመውሰድ ከሽፍታው ቅኝ ግዛት ነጻ መውጣት እንዳለበት ተናግረዋል። በድጋፍ ሰልፍ ስልጣኑን ሊያጸና የሚጥረው ብልጽግና ዛሬም ሰልፍ ሲያሰልፍ አለም። በርካታ የሀገሪቱን ክፍል በአግባቡ መቆጣጠር የተሳነው የብልጽግና መንግስት በተለያዩ አካባቢዎች ህዝባዊ ሰልፍ እየጠራ ብልጽግና ስኬታማ ለውጥ አምጥቷል የሚል ፕሮፓጋንዳ ማስነገሩ ተሰምቷል። ከቀናት በፊት በተለያዩ ኦሮሚያ ክልል ከተሞች የግዴታ ውዴታ ሰልፎችን አካሂዶ ትልቅ ህዝባዊ ድጋፍ ያለው ለማስመሰል ሲጥር የሰነበተው የብልጽግና መንግስት ዛሬ መጋቢት 28 ቀን 2016 ዓ.ም በአዲስ አበባ መስቀል አደባባይ የጠራው ድጋፍ ሰልፍ በስኬት መጠናቀቁን የደህንነት ክንፉ ባወጣው መግለጫ አሳውቋል። ሰላማዊ ሰልፍ ጠርቶ ሰልፎች በሰላም ስለመጠናቀቃቸው እየዘገበ ያለውን ስጋትና ጭንቀት በደህንነት መስሪያ ቤቱ በኩል የሚያስነግረው የብልጽግና መንግስት በያዝነው ዓመት በርካታ ህዝብ ወደ አደባባይ በመውጣት የታደሟቸው ልዩ ልዩ አደባባይ ሁነቶች፣ ሃይማኖታዊ በዓላትና ስፖርታዊ ዝግጅቶች በሰላም ስለመከናወናቸው በሰፊው አትቷል። ስብሰባንና ህዝባዊ ሰልፎችን በሰላምና በስኬት ማከናወኑን እንደ ትልቅ ድል አድርጎ የሚያሰራጨው የብልጽግና የደህንነት መስሪያ ቤት የአዲስ አበባ ድጋፍ ሰልፍ ያለምንም ችግር ተጠናቀቀ በሚል ጮቤ መርገጡን ነግሮናል። የሀገሪቱን ሀብት በጦርነትና በሙስና የወደመው የብልጽግና መንግስት ምን ያክል በህዝብ ዘንድ ተነቅሮ መተፋቱን በሚገባ በማወቁና ድንገት ትልቅ ህዝባዊ አመፅ ተነስቶ ከስልጣን እወገዳለሁ የሚል ከፍተኛ ስጋት ውስጥ መሆኑን በየጊዜው በሚለቃቸው የጭንቀት መግለጫዎች እያሳየን ይገኛል። ሀገሪቱን በሰላምና በተረጋጋ ምጣኔ ሀብት በመምራት ህዝባዊ ቅቡልነት አግኝቶ ስልጣኑን ከማደላደል ይልቅ በሀገሪቱ አንጡር ሀብት በገዛ የጦር መሳሪያ ቀጥቅጦ ሊገዛ የሚጥረው የብልጽግና አገዛዝ የለጋሽ ሀገራትና ድርጅቶችን በር እያንኳኳ ገንዘብ እንዲያበድሩት ቢማጸንም እስካሁን አንዳች አዎንታዊ ለውጥ አላመጣም።
ልማትና ብልጽግና እንዳች ተጨባጭ ስራ ለህዝቡ በመስራት የህዝቡን ቅቡልነት ማግኘት እንጂም በመንጋ የሚነዳውን የህብረተሰብ ክፍል አደባባይ በማስወጣት ህዝባዊ ለማስመሰል መጣር ከባድ ኪሳራ ማስከተሉ አይቀርም ሲሉ በርካቶች ይተቻሉ። የብልጽግናውን መንግስት የሚያወድሱና የሚያንቆለባብሱ ሰልፎች በደቡብ ምዕራብ ክልል መካሄዳቸውንም የመንግስት ሚዲያዎች ዘግበዋል። የብዙዎቹ ሰልፎች ዋና ዋና መፈክሮች በለውጡ የመጡትን አስደማሚ የልማት እርምጃዎች እናስቀጥላለንና ብልጽግናን በኃይል መጣል አይቻልም የሚሉ መሆናቸው ታውቋል። ስልጣንን የሚያጸናው ለህዝብ መልካም ለውጦችን በማምጣት እንጂ ህዝብን አሰልፎ አደባባይ በማውጣት አይደለም የሚሉ ወገኖች ህዝብ አደባባይ ወጥቶ መፈክር አሰማ ማለት መንግስትን ይደግፋል ለማለት አያስችልም ሲሉ የመንግስትን የድጋፍ ሰልፍ ድራማ ተቃውመዋል። ባለፉት ሁለት ወራት ብቻ በጎጃም አገዎች ላይ በተፈጸመ ጥቃት በርካታ ሰብአዊ ጉዳት መድረሱ ተገለጸ። ፋኖ የተባለው ታጣቂ በጎጃም አገዎች ላይ ፈጽሞታል በተባለው ዘር ተኮር ጥቃት እስካሁን ከ280 በላይ ሰዎች መገደላቸውም ታውቋል። የጥፋት ቡድኑ የዚህን ወር ሳይጨምር እስከ ባለፈው የካቲት 30 ቀን 2016 ዓ.ም ብቻም አምበላ ከተማን ጨምሮ በአየጓጉሳ፣ በዚገምና ሌሎችም ወረዳዎች ውስጥ በሚገኙ የተለያዩ ቀበሌዎች ከ6600 በላይ መኖሪያ ቤቶችን ማቃጠሉን የአካባቢው ምንጮች ጠቁመዋል። የጉዳቱ ገፈት ቀማሽ የሆነው የዚገም ወረዳ ጊዜያዊ አጣሪ ኮሚቴ አቋቁሞ የደረሰውን ጉዳት ያስጠና ሲሆን በተከናወነው የዳሰሳ ጥናት በጥቂቱ ከ10,000 በላይ ዜጎች ከቀያቸው መፈናቀላቸው ታውቋል። አጣሪ ኮሚቴው በዚገም ወረዳ አቲ፣ ጀሞራ እና ሶሪት ቀበሌዎች በሰበሰበው መረጃም የጥፋት ቡድኑ 2223 ቤቶችን ማቃጠሉንና ወደ 2331 አባወራና አማወራ ከነቤተሰቦቻቸው ማፈናቀሉን የወረዳው አስተዳዳሪ አቶ መልካሙ አለነ ተናግረዋል። ከሶስቱ ቀበሌዎች የተፈናቀሉ ከ10,300 በላይ ተፈናቃዮች ያለ ምግብና መጠለያም ሜዳ ላይ መውደቃቸውንና በረሃብ፣ በበሽታ፣ በብርድና በፀሐይ የተሰቃዩ እንደሚገኙ አስተዳዳሪው ገልጸዋል። ለአማራ ምግብ ዋስትና ማስተባበሪያ ጽህፈት ቤት ጨምሮ ለተለያዩ በጎ አድራጎት ተቋማትና ባለሀብቶች ለተፈናቀለው ህዝብ ድጋፍ እንዲያደርጉ ጥሪ ያቀረቡት አቶ መልካሙ አለነም እንዲህ አይነት አውዳሚ ጥፋቶች እንዳይደገሙ ዘላቂ መፍትሄው ምን ሊሆን ይችላል በሚለው ላይ ግን ምንም ሳይሉ አልፈዋል። በዚህ ገምና ባዩ ጓጉሳ የተለያዩ ቀበሌዎች በተፈጸመው ጥቃት ከ6600 በላይ መኖሪያ ቤቶች ሲቃጠሉ ከ280 በላይ ሰላማዊ ሰዎች ተገድለዋል። ከ88,000 በላይ ነዋሪዎች ደግሞ ከቤት ንብረታቸው ተፈናቅለው መጠለያ አልባ ቀርተዋል። ከላይ የተጠቀሰው የተቃጠለ ቤትና የተፈናቀለው ህዝብ ቁጥር አገው ግምጃ ቤት ከተማን ጨምሮ ባዩ ጓጉሳ ወረዳ በአምስት ቀበሌዎች እንዲሁም ባንክሻ ሽኩዳድ ወረዳ 3 ቀበሌዎች የተፈጸመውን ወንጀል እንደማያካትት ከአካባቢው ያገኘነው መረጃ ያመላክታል። ለአማራ ምግብ ዋስትና ማስተባበሪያ ጽህፈት ቤት እርዳታ እንዲያቀርብለት ጥሪ ያቀረበውን የዚገም ወረዳ አስተዳዳሪ አቶ መልካሙ አለንን ንግግር የተመለከቱ ወገኖች በአገው ህዝብ ላይ ሁሉ ጥፋት እንዲደርስ እያደረጉ ካሉት በአማራ ህዝብ ስም ከተቋቋሙ ድርጅቶች ዋናውና ግጭት ጠማጩ ማን ሆኖ ነው ሲሉ ተችተዋል። አስተያየት ሰጪዎች አክለውም የአማራ ብልጽግና ወጥተው እንዲናገሩ ካልፈቀደላቸው በስተቀር የሚመሩትን ህዝብ በፋኖ እያስጨፈጨፉት ያሉት የዞኑ አመራሮች ጭምር እንደሆኑ በተደጋጋሚ በማስረጃ ሚስጥሩ ሲወጣ ቆይቷል ሲሉም ባለፈው የጓጉሳ ወረዳ አስተዳዳሪ ከበባ ውስጥ የገቡ የፋኖ ታጣቂዎችን እንዴት አድርጎ ሲያስመልጣቸው እንደነበር እንደማሳያ አንስተዋል። በጋምቤላ ክልል የተፈናቃዮች መጠለያ ካምፕ ላይ በተፈጸመ ጥቃት 10 ሰዎች ተገደሉ። በጋምቤላ ክልል በአንድ የተፈናቃዮች መጠለያ ካምፕ ላይ ታጣቂዎች በፈጸሙት ጥቃት 10 ሰዎች ሲገደሉ ወደ 20 የሚጠጉ ደግሞ ቆስለዋል ተብሏል። ትላንት አርብ መጋቢት 27 ቀን 2016 ዓ.ም በጋምቤላ ክልል ፓኒዩዱክ በተባለው የተፈናቃዮች መጠለያ ካምፕ ላይ ታጣቂዎች በፈጸሙት ድንገተኛ ጥቃት 10 ሰዎች ተገድለው 19ኙ መቁሰላቸውን የካምፑ ኃላፊ ተናግረዋል። በተፈናቃዮቹ ላይ ጥቃት የተፈጸመው መጠለያ ካምፑን የሚጠብቁ የመንግስት መደበኛ ታጣቂዎች ባለመኖራቸው መሆኑም ሰምቷል። የካምፑ ኃላፊ ፒተር ሜከር ሲቲ ሪቪው ለተባለው የሱዳኑ የዜና ወኪል እንደተናገሩት ከሆነም ጥቃቱ ትላንት መጋቢት 27 ቀን 2016 ዓ.ም 3 ሰዓት ገደማ እንደተፈጸመና ጉዳት የደረሰባቸው ተፈናቃዮች አስቸኳይ ሕክምና ለማግኘት ወደ ፓኒዱኩ ካምፕ ዋና ሆስፒታል መወሰዳቸው ታውቋል። ወንጀል ፈጻሚዎቹ ሙርሌ ከተባለው ማህበረሰብ የወጡ የታጠቁ ወጣቶች ሳይሆኑ እንዳልቀሩ የካምፑ ኃላፊ ፒተር ሜከር ለሱዳኑ የዜና ወኪል ጥርጣሬያቸውን ተናግረዋል። ጥቃት አድራሾቹ ወንጀሉን ከፈጸሙ በኋላም ቦንጋክ ወደ ተባለ አካባቢ መሸሸታቸው ታውቋል። የተፈጸመው ድንገተኛ ጥቃት በመጠለያ ካምፕ ውስጥ ያሉትን ጨምሮ በ2006 ዓ.ም የተባበሩት መንግስታት የስደተኞች ኮሚሽን በሰባት ዞኖች ባሰፈራቸው ዜጎች ላይ ከፍተኛ ስጋትን ፈጥሯል ተብሏል። ተፈናቃዮቹ አሁንም ተገቢው ጥበቃ ካልተደረገላቸው ከዚህ የከፋ ችግር ሊገጥማቸው እንደሚችል ተሰግቷል። ኢትዮጵያ ውስጥ ከሀገር ውስጥም ሆነ ከውጭ ሀገራት በጸጥታ ችግር ምክንያት ተሳደው መጠለያ ካምፕ ውስጥ በሚኖሩ ዜጎች ላይ እገታ፣ ግድያ፣ ዝርፊያ፣ መልሶ ማፈናቀልና የመሳሰሉ ወንጀሎችን መፈጸም እየተለመደ መጥቷል። ለዚህ ክፍተት ዋና ተጠያቂዎቹ ደግሞ የአካባቢው መንግስት ባለስልጣናትና ካምፑን የሚያስተዳድሩት የተባበሩት መንግስታት የስደተኞች ደህንነት ጉዳይ የሚመለከታቸው ባለድርሻ አካላት ናቸው ተብሏል። ለማጥቻት ተጠያቂዎቹ ደግሞ